በጣም ነው የሚያሳዝነው መሰረተ ልማት እኛ እንዴት እንዳመጣ ነው እናውቀውለን ድህነት አለ ከያንዳንዱ ኪስና ከያንዳንዱ መቀነት ተፈቶ ነው ዛ የተሰራው ይሄ ህብረተሰብ ብዙ መሳውትነት ከፍሏል ለዚህ ልማት ብዙ ነገር አድርጓል ካሌለው ነው ያካፈለው ግን በቃ እኔ ካሌለው ምንም ነገር መኖር አይችልም እኔ ሰራሁትን እኔ ካሌለው አፈርሳለሁ ታሪክ ተወቃሽ የሚያደርግ በጣም የሚያሳዝን ለሰሚውም ለታሪክም የማይመች ነገር ነው ያደረገው እኔ በግሌ በጣም ነው ያዘንኩት በጣም ነው የሚያሳዝነው በጣም ነው የተሰማኝ ሁነት እሱ ለትግራይ ህዝብ የሚያስብ ለትግራይ ወጣት ለትግራይ እናቶች ለትግራይ አባቶች የሚያስብ ከሆነ ያንን መሰረተ ልማት ራሱ የትግራይ ህዝብ ነው የሚጠቀምበት የትግራይ ወጣት የትግራይ እናቶች ናቸው የሚጠቀሙበት ማፍረሱ ለምን አስፈልገ? እውነት ለነሱ የሚቆረቆር ከሆነ ያንን ነገር ማፍረሱ ለምን አስፈልገ? የነሱ ልጆች አውሮፓ ውስጥ ዘመናዊ መኪና እየነዱ ዘመናዊ መንገድ ላይ እየሄዱ ያለችንን አስፋልትና ያለችንን መንገድ ማፍረሱ ለምን አስፈልገ? እውነት ለነሱ የሚቆም ከሆነ ቆም ያለው ለትግራይ ህዝብ ቆም ያለው የሚል ከሆነ ለትግራይ ወጣት ቆም ያለው የሚል ከሆነ ለምን ይሄንን ማድረግ አስፈልገው? እንደዚህ አድርጎ አፈራርሶ በእንትን ቆፍሮ በቡልዶዘር በመናምን ቆፍሮ ሰው እንዳይጠቀምበት ትውልድም እንዳይጠቀምበት አድርጓል። ይሄ ጁንታው መጥፎ አሰቃቂ ቡድን ኢትዮጵያን እኔ ካልመራው ሌላ ሰው ሊመራት አይችልም በሚል ሳቤ ተነስቶ ከመከላከያ ጀርባ መከላከያን ጥቃት አድርሶ ኢትዮጵያ አሁን በአንድነት ቆማ አገሪቷን እየተከላከለች ነው ያለችው። በጥቂት ቀን ውስጥ እጃቸውን ሰጥተው ለመከላከያ ሰላም ወርዶ መከላከያ ተቆጣጥሮት ሌላ አስተዳደር ቀርቦ ኢትዮጵያ ወደ ብልጽግና የምትሄድበት ነገር ቢፈለግ በጣም ጥሩ ነው የሚል አስተያየት አለኝ። በጣም የሚያሳፍር ነው አሁን አክሱም ኤርፖርት ላይ የተደረገው ነገር። ነገስ እናስብለታለን ያሉት የትግራይ ወጣትስ ምንድነው አላማ ያለው? ምንድነው የሚሆነውስ? ነገ ለወገኔ ለትግራይ ህዝብ ካሉ ማፍረስኩ የለባቸው ያለውን ጠብቀው ነበር ማስረከብ የነበረባቸው። ግን አፈራርሰው ሄዱ። ይሰራል አሁንም ቢሆን በትግራይና በትግራይ ህዝብና በኢትዮጵያ በቀሪው የኢትዮጵያ ክፍል ይሰራል። ችግር የለውም ገንዘብ ነው። ግን መተከያ ሊለውን የሰው ልጅ ህይወት እንኳን አልፏል። ቀነገደቡ ጥሩ ነው። አሁንም አባባሉ መቀጠሉ ጥሩ ነው። ምክንያቱም ህዝቡንና ይሄ አስቸጋሪ ጁንታን ለይቶ ለመምታት አስቸጋሪ ነገር ነው እና ያለው ያው እንደሚታወቀው ህዝብ ውስጥ ነው ተከልሎ ያለው። ያው የመሸገበት የትግራይ ህዝብ ላይ ነው። ይሄንን የትግራይ ህዝብ አሁንም ይሄንን ጁንታ አውጥቶ የመስጠት አላፊነት አለበት የትግራይ ህዝብ ነው ጥሪ ማደርገለት። ገደብ መስጠትም አንበረበት መንግስት። ገደብ መስጠት ማለት ማዳራጀት ማለት ነው። ቀጥታ ጁን ይዞ መስጠት ነው ያለበት፣ ለህግ ማቅረብ ነው ያለበት። የትግራይ ህዝብ የመቀሌ ህዝብ እናቶችም አባቶችም ወጣቶችም ይሄንን አገር አፍራሽ የሆነ የጁንታን ቡድን እጁን ይዞ አጠቅመንም ብሎ ለመንግስት እጁን አሳልፎ መስጠት ነው ያለበት። ለምን ይሄው በቃ ከበቂ በላይ ማስረጃ እኮ ነው ይሄ። መሰረተ ልማት ማፍረስ ማለት ምን ማለት ነው? ለነሱም አይጠቅምም፣ ለህዝብም ለሀገርም ለራሱ ለትግራይም ህዝብ ለትግራይም ወጣት አይጠቅምም። ይሄ አሁን ጥሩ የመተንፈሻ ሰዓታቸው ነው። እነሱ ሊያስቡበትም ይገባው ነው። እኔ እኮ በእድሜ እኮ አይቻለሁ እኮ መንግስቱ ኃይለማርያም አዲስ አበባን ለማዳን ልቀቅና ሂድ ሲባል እሺ ብሎ አምኖበት የአዲስ አበባን አላስጨርስም ብሎ አምቦ እያሉ 130 ኪሎ ሜትር እየቀራቸው መንግስቱ ኃይለማርያም በሰላም ወጥቷል። አዲስ አበባ ላይም ያለ ምንም ጦርነት ያኔ እንደሚባለው ጀግና የኢህአዴግ ሰራዊት አዲስ አበባን ሲቆጣጠር ምንም ደም አልፈሰሰም እኮ። አሁንም ትግራይን ለማዳን የትግራይን ህዝብ እንደ መንግስቱ ኃይለማርያም የሚወዱት ከሆነ መንግስቱ ኃይለማርያም የአዲስ አበባን ህዝብ እንደወደደው እነሱም የትግራይ ህዝብን የሚወዱ ከሆነ በሰላም መልቀቅ መቻል አለባቸው። ሊቀበሉ አልቻሉም። እነሱ እስኪሞቱ ድረስ ውሸት እያወሩ እንደዚህ ይዘናል እንደዚህ ይዘናል እንደዚህ መከላከያ ጨርሰናል እያሉ ነው። ግን ይሄ የውሸት ፕሮፓጋንዳ ነው። ለዘመናት ለ21 ዓመት አብሯቸው የኖረን ሰራዊት ከኋላ መጥተው እንደገና አሁንም እንደዚህ ይዘናል እንደዚህ ይዘናል እያሉ ህዝቡን እያስረበሹ ነው። ወጣቱ ህጻናት 18 16 ዓመት ልጆችን ከሚያስጨርሱ እጃቸውን ሰጥተው በሰላማዊ መንገድ መስዋዕትነት ሳይከፈል በሰላም ብንኖር የተሻለ ነው ብዬ አምናለሁ።